ሰኔ 16 2010 ዓ.ም ምረት በመስቀል አደባባይ የድጋፍና የምስጋና ሰልፍ ላይ በተፈጸመ የቦምብ ጥቃት የሁለት ሰዎች ህይወት አልፎ ከ160 በላይ ሰዎች ላይ ከባድና ቀላል አካል ጉዳት መድረሱ ይታወሳል። በጉዳቱ አደጋ የደረሰባቸው ተጎጂዎች የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ ከፍተኛ የፌዴራልና ክልል መንግስት የሥራ ኃላፊዎች እየጎበኙአቸው ነው። የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳም በጥቁር አንበሳ ስፔሻላይዝድ ሆስፒታል በመገኘት ተጎጂዎች ጎብኝቷል። በለቱ ሰላማዊ ድጋፍና የምስጋና ሰልፍ ለማድረግ በወጡ ንጹሃን ዜጎች ላይ የተፈጸመው ጥቃት የሚወገዝም ነው ብሏል አቶ ለማ። ወገኖቻችን ላይ ደረሰውን ጉዳት ሳይ በእውነት እጅግ በጣም የሚያሳዝንና ልብ የሚነካ ነው። እነኚህ ለጋ ወጣቶች፣ እናቶች እንዲህ አይነት ጉዳት ሲደርስባቸው እጅግ በጣም ያሳዝናል። ይህንንም ጥቃት ያደረሰው ሰው ምናልባት ንጹህ አእምሮ ያለው ሰው ሆኖ የተፈጠረ ሰው እንዲህ አይነት ነገርን በሰላማዊ መንገድ ሰላማዊ ሰልፍ ድጋፍ በወጣ ህዝብ ላይ ያደርጋል ተብሎ የሚታሰብ አይደለም። ምናልባት ሰይጣን ካልሆነ በስተቀር በእውነቱ እጅግ በጣም ነው የሚያሳዝነው። በደረሰባቸው ጉዳት ከባባድም ጉዳት የደረሱባቸው ሰዎችንም ስላየው በአንድ በኩል ደግሞ ሲታይ በሀገራቸው ላይ ለውጥን፣ መልካም ነገርን፣ ጥሩ ነገርን በመሻት መስዋዕት የሆኑ ዋጋ የከፈሉ ስለሆኑ ሁሌም ሲታወሱ የሚኖሩ ግለሰቦች ናቸው። ክስተቱ ግን የበለጠ በሀገሪቱ ለውጥ፣ አንድነትና ፍቅር እንዲመጣ የሚያደርግም ነው ብለዋል አቶ ለማ። ይሄ እኩይ ተግባር የኢትዮጵያውያንን ለውጥ ሊገታ አይችልም፣ ሊያቆም አይችልም። የበለጠውኑ እንዲያውም ለበለጠ ትግል በበለጠ ወኔ እንድንሰራ የሚያበረታተን የሚያጠናክረን እልህ ውስጥም የሚያስገባን ስለሆነ እንዲያንን ነገሮች ደግሞ የሚጠበቁም ናቸው። ለውጥ ያለ ዋጋ አይመጣም። ዋጋው ይለያያል፣ ስፋቱና መጠኑ እንጂ። ሁሉም ለውጥ ዋጋን ያስከፍላል። ስለዚህ ለውጥ በኢትዮጵያ ላይ መምጣት የግድ ነው። ለዚህ ደግሞ ሁላችንም ኢትዮጵያውያኖች ተባብረን መስራት እንደጀመርን ሁሉ አሁንም ነገም ወደፊትም ተባብረን ተጋግዘን አንድ ሆነን መቀጠል ያስፈልገናል። የጥቁር አንበሳ ስፔሻላይዝድ ሆስፒታል ክሊኒካል ሰርቪስ ዳይሬክተር ዶክተር ይርጉ ገብረ ህይወት በሆስፒታሉ ለቀሩ ህሙማን እየተደረገ ያለው ድጋፍ ተጠናክሮ ቀጥሏል ያሉት፣ ሁኔታው በጣም ጥሩ ነው፣ አብዛኞቹ ህመምተኞች በሚቀጥለው ሳምንት ቤታቸው ይገባሉ ብለን ለዛ እየሰራን ነው፣ ተስፋም አለን። ሁለቱ ጽኑ ህሙማን ግን ከእኛ ጋር ይቆያሉ። ውጤቱን እየተከታተልን ደግሞ መጨረሻውን እንዳወቀን እነግራችኋለን። የህክምና እርዳታ እየተደረገላቸው ያሉ ተጎጂዎችም መሻሻል እያሳዩ እንደሚገኙ ተናግሯል። እኔ መመረጅ ውበር ይደረ አሁን ያለሁበት ሁኔታ ጥሩ ነው፣ መሻሻል እያሳየሁ ነው። ያማ ናስቱፍ ከነት ዋቀዩ ፋጋለቱ ጅጅረማ ጉዳን ቀባ እዚህ ከመጣው በኋላ በየዕለቱ ፈጣሪ የተመሰገነ ይሁን መሻሻል እያሳየሁ ነው። የጥቁር አንበሳ ስፔሻላይዝድ ሆስፒታልን ጨምሮ በሌሎች የህክምና ተቋማት የሚገኙ ባለሙያዎች በለቱ የደረሰውን አደጋ ተከትሎ እያደረጉ ያሉትን የህክምና ድጋፍ አጠናክሮ እንዲቀጥሉም የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ ጥሪ አቅርበዋል።